በትናንትናው ዕለት የፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ በህዝብ ተወካዮች ምክር ቤት የ2016 በጀት ዓመት በጀት 801.65 ቢሊዮን ብር ሆኖ እንዲጸድቅ ለምክር ቤቱ አቅርቦ ምክር ቤቱም በጀቱ አዋጅ ቁጥር 1297 ህዝባር 2015 ሆኖ እንዲጸድቅ ወስኗል። ታዲያ ይህ በጀት በአግባቡ ስራ ላይ እንዲውልና ከብግነት በጸዳ መልኩ ለታለመለት ዓላማም ይውል ዘንድ የምክር ቤቱ አባላት መቆጣጠርና መከታተል እንዳለባቸውም የአዲስ አበባ ነዋሪዎች ተናግረዋል። የዘንድሮ በጀት ከእስከዛሬው በጀት ከፍ ያለ ነው። በጀቱ ከፍ ማለቱ አገሪቱ የሚጠበቅባትን እድገት የኢኮኖሚ እድገት ለማምጣት በተለያየ ሴክተር ብዙ ግንባታዎች ብዙ ስራዎች ይጠበቃልና የበጀቱ ከፍ ማለት ተቃውሞ የለኝም። ነገር ግን በጀቱ በትክክል ለተገቢው ለታለመለት ዓላማ መዋሉን መከታተል ያለበት የመንግስት አካል እንዲሁም የፓርላማ አባላት መከታተል አለባቸው ብዬ አስባለሁ። መሬት እንዲነካ በጀቱ ማለት ነው። ለትምህርት የተበጀተው ለትምህርት ለጤና በአግባቡ ከሙስና ነጻ ሆኖ እንዲሁም በጀቱ ጥቅም ላይ ሳይውል ፈሰስ እንዳይሆን ይሄ ከገንዘብ ሚኒስቴር እንዲሁም ከፓርላማ አባላት ከየሴክተር መስሪያ ቤት ኃላፊዎች የሚጠበቅ ትልቅ ድርሻ ነው ብዬ ወስዳለሁ። ፓርላማ አባላት የተመደበው በጀት ስራ ላይ መዋሉን ይከታተላሉ። ግን ኦዲተር አይደሉም እነሱ። ግን ኦዲተሮቹን አሳስበው ከነሱ በሚረዳው መረጃ መሰረት ያ የተፈቀደው በጀት በየሚኒስቴር መስሪያ ቤቱ ስራ ላይ በትክክል መዋሉና በህግ ስራ ላይ መዋሉ መቆጣጠር አለባቸው። እነሱ ኦዲተር ሊሆኑ አይችሉ፣ ኦዲተሪንግን ያዛሉ። ከኦዲተር የሚቀርበውን ሪፖርት እንትን በማዳመጥ መመሪያ ለዛ ለሚኒስቴር መስሪያ ቤቱ የተበላሸም ገንዘብ ካለ እንዲመልሱ እንዲያስከፍሉ እና ሪፖርት እንዲያቀርቡ ማዘዝ ይችላል። ለሙስና እንዳይጋለጥ የተበጀተው በጀት በትክክል መዋሉን በየጊዜው በየወቅቱን ጠብቆ ቁጥጥር እየተደረገ ማንም ሰው በቃ በታለመለት ዓላማ ላይ እንዲውል ክትትል መደረግ አለበት። ስለዚህ ሁሉም የሚመለከተው የፓርላማም በየቦታም ያለው አካል ይሄኛው ክሮስ ቼክ እየተደረገ ሁሉም በጀቱን በትክክሉ በአግባቡ መዋሉን መደረግ አለበት። አለበለዚህ አሁንም በዚህ በተስፋፋ ሙስና የሚሄድ ከሆነ አገሪቱ ወደ ማትወጣበት አዘቅቱ ልትገባ ስለምችል ይህ ነገር በደንብ መስተካከልና በደንብ ፓርላማ በደንብ ቁጥጥር አድርጎ ከሙስና የጸዳና ኢትዮጵያ ወደ ተሻለ ከፍታ ላይ እንድደርስ ሁሉም የሚመለከተው የፓርላማ የሚመለከተው አካል በንቃት መከታተል አለበት የሚለውን ነገር ነው ማስተላለፍ እንፈልገው። በተለይ ደግሞ ከበጀቱ የአንበሳውን ድርሻ የሚወስደውን ከታክስ ገቢ የመሰብሰብ እቅድ እንደበያዙ መጠንም ከህብረተሰቡ ኪስ የተሰበሰበው ገንዘብ በአግባቡ ስራ ላይ እንዲውል ቁጥጥርና ኦዲት መደረግ አለበትም ብለዋል ነዋሪዎቹ። መንገድ የሚሰራ ትምህርት ቤት የሚሰራ አሁን እንደ አጋጣሚ እኔ ሄልዝ ሴንተር ላይ ነው የምሰራው። ግን አሁን ሄልዝ ሴንተር ላይ በጣም ብዙ የሚያስፈልጉ ነገሮች አሉ። አሁን ለምሳሌ እኔ የምሰራበት መስሪያ ቤት ሄልዝ ሴንተር ላይ ሆኖ ላብራቶሪ ያልተሟላ አልትራሳውንድ ውጭ እንዲያሰሩ ኤክስሬ ውጭ እንዲያሰሩ፣ ግን አሁን ለምሳሌ ይህን በደንብ ኦዲት አድርገው የሚያስፈልገውን ነገር እዛ ጋ ቢያሟሉ፣ ሌላም ትምህርት ቤት ላይ አሁን ብዙ ጥረት የመጽሐፍ ጥረት ምናምን ሊኖር ይችላል እና ይህን ነገር በደንብ ተቆጣጥረው ቢያሰሩ የተሻለ ይሆናል ብዬ አስባለሁ። ከህብረተሰቡ ነው የሚሰበሰቡ። ከህብረተሰብ ተሰብስቦ ለህብረተሰቡ ለእድገት፣ ለልማት፣ ለትምህርት፣ ለጤና የሚውል ነገር ነው። ስለዚህ ይህንን ከህብረተሰብ ተሰብስቦ ወደ ህብረተሰብ የሚመጣን ገንዘብ ፓርላማ አባላት እስከ ታች ድረስ ቁጥጥር ማድረግ አለባቸው ብዬ አምናለሁ። የህዝብ ተወካዮች ምክር ቤት የህዝብ ተወካዮች ናቸው። ስለዚህ የህዝባቸውን የተወከሉበትንም ክፍል ማዳመጥ አለባቸው። የተመደበላችሁ እንትን በጀት በትክክል ስራ ላይ ውሏል? የታወጀው በክልልም ይሁን በፌዴራል የታወጀው ትክክል ነው ብለው መረጃውን በትክክል ከመሰረቱ ለማግኘት የወከላቸውን ህዝብ ማነጋገር አለባቸው። ምክንያቱም የህዝብ ተወካዮች ናቸው። እነሱ እኮ ዝም ብሎ ከሜዳ አልመጡም። ህዝብ መርጧቸው ነው። እነሱ ወክሉናል እና እዛ አስተዳደሩ ላይ ትኖራላችሁ ብሎ ነው መከላቸው። ስለዚህ ከነሱ ያለውን መረጃ ከመሰረቱ ሰብስበው በዛ አይነት ደግሞ ለአፈጻጸም ችግርም ካለ በጎም ከሆነ አስተያየት ለመስጠት
የዛ አስፈጻሚ መስሪያ ቤት ቀርቦ አስቀርቦ ማነጋገር ይችላል። ከዚህ ተከዮችና የኦዲተር መስሪያ ቤቶች ባሻገርም ሚዲያዎቹም ሆነ ህብረተሰቡ በጀቱ የትገባ የሚለውን ጭምር መጠየቅ አለባቸውም ተብሏል። ህብረተሰቡም የትደረሰ ብሎ በጀቱ የትደረሰ ብሎ የመጠየቅ መብት አለው። እኔም አንተም ይመለከተናል። ሚዲያም እንደ ሚዲያ የሚመለከተው አለ፣ ግለሰብም እንደ ግለሰብ የሚመለከተው ስላለ ሁላችንም ባለድርሻ ነን ብዬ አስባለሁኝ። ስለዚህ በ2016 የታሰቡ ልማቶች እንዲመጡ የታቀደው በጀት በትክክል ለሚፈለገው አላማ መዋሉን ክትትል፣ ድጋፍ፣ ቁጥጥር ማድረግ አለብን ብያምናለሁኝ እንደ ህብረተሰብም።